ከህወሓት ማዕከላዊ ኮሚቴ እንደተነሱ የተነገረባቸው አቶ ጌታቸው ረዳ 1000 ገደማ የሚደርስ የክልሉን አስተዳደር ሰራተኞች፣ የፓርቲ አባላትና ከፍተኛ ሹማምንት ያካተተ አስቸኳይ ስብሰባ አድርገዋል። ስብሰባው እስከ ምሽቱ 2 ሰዓት ተኩል ቆይቶ ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። 10ም ነጥቦች የትግራይ ክልል ህጋዊ እውቅና ባለው ጊዜያዊ አስተዳደር እንደሚመራ የወሰነ ሲሆን የፕሪቶሪያውን ስምምነት የሚጠብቅ ነው። በተጨማሪም የክልሉ ወታደራዊ ኃይል ከንትርኩ ርቆ እንዲቀመጥ አደራም ተላልፎበታል። ከዚህ በተቃራኒው አጽናፍ የዚህን ቡድን ጊዜያዊ ስልጣን የሻረው የነ ደብረ ጽዮን ጉባኤን በመካሄድ ላይ ይገኛል። ውዝግቡ ከህወሓት እውቅና ማግኘትና አለማግኘት ጋር ተያይዞ ነበር መነሳት የጀመረው። በሂደት ግን የህወሓት ጉባኤ ማድረግ አለማድረጉን ጉዳይ የውዝግቡ ማጠንጠኛ መሆን ጀመረ። ማክሰኞ ነሐሴ 7 ቀን 2016 ዓ.ም በመቀሌ ሊካሄድ ቀጠሮ ተይዞለት የነበረው የህወሓት 14ኛ ጠቅላላ ጉባኤ በውጥረት ነበር ሲጠበቅ የሰነበተው። ህወሓት ህጋዊ እውቅናዬና ድርጅታዊ ህልውናዬ ደግሞ ይመለስ የሚል ጥያቄ ሲያቀርብ መቆየቱ ይታወሳል። ለእውቅና ጥያቄውም የቀደመ ማንነቱን መልሶ ማግኘት እንደማይችል ነበር የተነገረው። ከዚያ ይልቅ እንደ አዲስ ለመመዝገብ ጥያቄ ማቅረብ እንዳለበት በመንግስትና በምርጫ ቦርዱ በኩል አቋም ተያዘ። ይህ ለረጅም ጊዜ ህወሓትን ከመንግስት ጋር ሲያወዛግብ ቆይቷል። የፓርቲዎች ምዝገባ አዋጅ አንቀጽን እስከ ማሻሻል የደረሰ እርምጃ የጠየቀው ጉዳይ በስተመጨረሻ ህወሓት በልዩ ሁኔታ እውቅናው እንዲመለስ በሚል ውሳኔ መቋጫ ያገኘ ይመስል ነበር። ይሁን እንጂ የህወሓት ውዝግብ ከእውቅና ባለፈ ጉባኤ የማድረግና ያለማድረግ ጥያቄንም የተመለከተ ነበር። በዚህ የተነሳ ህወሓት ለማክሰኞ ዕለት የጠራው ድርጅታዊ ጠቅላላ ጉባኤ ይደረጋል ወይስ አይደረግም የሚለው በትልቅ ትኩረት ሲጠበቅ ነው የሰነበተው። ጉባኤው ከተካሄደ ምን ይፈጠራል የሚለው ብዙዎችን ሲያሳስብ ነበር። የህወሓት ጉባኤ ከምርጫ ቦርድ ጋር የሚደረግ የመግለጫ ውዝግብ መነሻ ሆኖ የሚያልፍ አጋጣሚ ብቻ ላይሆን እንደሚችል የሚገምቱ አሉ። ህወሓት ጉባኤውን በማድረጉ ለውስጣዊ የድርጅት ክፍፍል ሊዳረግ ይችላል የሚል መላምትም እያሰጠ ነው። የህወሓት ጉባኤ ማድረግ ከሁሉ በላይ ዳግም ዙር ጦርነት እንዲቀሰቀስ ክብሪት የሚጭር አጋጣሚ ይሆናል የሚል ከበድ ያለ ስጋት እየፈጠረም ነው። ከነሐሴ 7 እስከ 12 2016 ድረስ ይካሄዳል የተባለው ጉባኤ ድህነት ወይም የመዳን ጉባኤ የሚል ስያሜ ወጥቶለታል። የዚህ ጉባኤ ዓላማ በስሙ እንደተመለከተው ለህወሓት ድርጅታዊ ህልውና እንዲሁም ለትግራይ ፖለቲካዊ ቀውስ ጭምር መዳን መሰረት የሆነ ጉባኤ እንደሆነ ተገምቷል። ይሁን እንጂ የጉባኤው መደረግ ከተገመተው ውጭ አሉታዊ ውጤት እንደሚኖረው የሚገምቱ ወገኖች ጉባኤው ከዚያ ይልቅ ተጨማሪ የፖለቲካ ቀውስ ይዞ ሊመጣ ይችላል የሚል ስጋት በማንሳት ላይ ናቸው። ህወሓት ድርጅታዊ ህልውናውን ለማዳን ብሎ የጠራው ጉባኤ በውስጡ የመሰንጠቅና የመከፋፈል አደጋ እየፈጠረ ነው የሚል ስጋት የሚያነሱ በርካታ ናቸው። ከዚህ ጎን ለጎን የተፈጠረውን ልዩነት አስፍቶት ወደ ግጭት እንዳያመሩም እየተፈራ ነው። ምርጫ ቦርድ አርብ ዕለት ባወጣው መግለጫ ህወሓት ዳግም ህጋዊ ሰውነቱ እንዲመለስ ያቀረበውን ጥያቄ የተቀበለው መሆኑን ገልጿል። የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ 1162 ህዝባር 2011 በሚያዘው እንዲሁም ይህንኑ አዋጅ ያሻሻለውን አዲሱን አዋጅ ቁጥር 1332 ህዝባር 2016 መሰረት በማድረግ ለህወሓት ህጋዊ እውቅና እንዲሰጠውና ወደ ነበረበት እንዲመለስ መደረጉን ቦርዱ በይፋ ገልጾ ነበር። ይሁን እንጂ ይህ የቦርዱ ውሳኔ በህወሓት ወገን ተቀባይነት ያገኘ አይመስልም። ህወሓት የፓርቲ ጽህፈት ቤቱን በያዘው በነ ደብረ ጽዮን ገብረ ሚካኤል እና የጊዜያዊ አስተዳደሩን በተቆጣጠረው በነ አቶ ጌታቸው ረዳ በኩል ከቅርብ ጊዜ ወዲያ ለመግባባትና ልዩነት ሲንጸባረቅበት ነው የቆየው። ሁለቱ ኃይሎች በፓርቲ ውስጥ ባላቸው ሚና ብቻ ሳይሆን በህጋዊ ሰውነት ማስመለሱ ሂደት፣ በጉባኤው መካሄድ ጉዳይ ዙሪያ ሰፊ ልዩነት ያለው አቋም ሲያንጸባርቁ ቆይተዋል። ያም ቢሆን ግን የምርጫ ቦርዱን ውሳኔ ሁለቱ ቡድኖች በመቃወም ተመሳሳይ አቋም ሲያንጸባርቁ ታይተዋል። የእነ አቶ ጌታቸው ወገን ለምርጫ ቦርድ ህወሓት ጥያቄ ሲያቀርብ ለእኛ ሳያሳውቅ ነው ያቀረበው የሚል ሙግት ሲያስነሳ ነበር የቆየው። የእነ አቶ ጌታቸው ወገን ህወሓት በምርጫ ቦርድ ህጋዊ ሰውነቱ ሳይመለስ የፓርቲ ጉባኤ ማካሄድ እንደሌለበትም ሲሞግት ነበር። የእነ አቶ ጌታቸው ቡድን ምርጫ ቦርዱ ለህወሓት እውቅና በመለሰበት ወቅትም ቢሆን የራሱን የተለየ መከራከሪያ ይዞ ነበር የቀረበው። ቦርዱ ለህወሓት የሰጠው የእውቅና ሰርተፍኬት እንደ አዲስ መመዝገብ በሚጠይቀው በተሻሻለው የምዝገባ አዋጅ መሰረት ነው የሚል ሙግትም የእነ አቶ ጌታቸው ቡድን ማንሳቱ ታውቋል። ይህ ደግሞ ተገቢ ሂደትን ያልተከተለ መሆኑን ነው የተናገረው። የህወሓት ፓርቲ ጽህፈት ቤትን የያዘው የነ ደብረ ጽዮን ቡድን ግን እሁድ ዕለት ባወጣው መግለጫ ሲጀምርም በዚህ መንገድ ለመመዝገብ ጥያቄ አለማቅረቡን ያስታወቀው
የነ ደብረጽዮን ክንፍ እንደገና የቀደመ ህልውናችን ይመለስ እንጂ በአዲሱ አዋጅ መሰረት ዳግም እንዲመዘገብ አለማለቱን በመጥቀስ ይህን ጉዳይ እንደሚታገለው አሳውቆ ነበር። የሁለቱ ቡድኖች የምርጫ ቦርዱን ውሳኔ የተመለከተው አቋም በተለያየ መንገድ ይሁን እንጂ ተቃውሞ የተንጸባረቀበት ነበር። ይህ ደግሞ ሁለቱን ወገኖች ተመሳሳይ አቋም የሚከተሉ ያስመሰላቸው አጋጣሚ ነበር። ሆኖም ወዲያው በተቀሰቀሰው ጉባኤ ማድረግና አለማድረግን በተመለከተው ጉዳይ ላይ ሰፊ ልዩነት ያለው አቋም ሲያንጸባርቅ ነው የታየው። የነ ዶክተር ደብረጽዮን ወገን ለማክሰኞ የጠራውን ጉባኤ እንደማይሰርዘውና በተያዘለት ቀጠሮ መሰረት እንደሚያካሂድ ቁርጥ ያለ አቋም አንጸባረቀ። የነ አቶ ጌታቸው ቡድን በበኩሉ በዚህ ጉዳይ ላይ ጨርሶ እንደማይገባና በጉባኤው እንደማይሳተፍ በይፋ አሳወቀ። ይህ ጉባኤ በማድረግና አለማድረግ ጉዳይ የተፈጠረ ልዩነትም ከባድ ውዝግብ ሲያስነሳ ሰነበተ። ይህ ውዝግብ ሳይረግብ ማክሰኞ መጣ። ምርጫ ቦርድ ለህወሓት በሰጠው በልዩ ሁኔታ የመመዝገብ ውሳኔ ላይ የፓርቲ ጠቅላላ ጉባኤን በተመለከተ የተለያዩ ቅድመ ግዴታዎችን ማያያዙ አይዘነጋም። ከነዚህ ውስጥ ደግሞ ፓርቲው ውሳኔ በደረሰው በስድስት ወራት ውስጥ ጉባኤ ማድረግ ይችላል የሚለው ይገኝበታል። ፓርቲው ጉባኤውን ለማካሄድ ሲወስን ደግሞ ከ21 ቀናት ቀደም ብሎ ለቦርዱ ማሳወቅ እንደሚኖርበትም ተመልክቷል። በሌላ በኩል የጠቅላላ ጉባኤውን የምርጫ ቦርዱ እንደሚታዘበውና በአግባቡ መካሄዱን እንደሚያረጋግጥም ጠቅሷል። የጉባኤው ውሳኔዎችን መርምሮ የማጽደቅ ኃላፊነትም ሆነ ግዴታ ቦርዱ እንዳለበት በውሳኔው መግለጫ ላይ አመልክቷል። ቦርዱ ይህን ቢልም የነ አቶ ጌታቸው ቡድን የጉባኤውን መጠራት ቢቃወምም የነ ደብረ ጽዮን ቡድን ጉባኤ ከማካሄድ ያስቆመው ነገር አልነበረም። የመንግስት ኮሚኒኬሽን አገልግሎት ሰኞ ረፋድ ባወጣው መግለጫ የፕሪቶሪያ ስምምነት መነሻና መድረሻው ህገ መንግስታዊ ተቋም ማትን ማክበር ነው በሚል ርዕስ ባሰፈረው ሰፊ አተታ የምዝገባና የህግ ሰውነት ጉዳይ ለአንዴና ለመጨረሻ ጊዜ እንዲዘጋ ጠይቋል። በዚሁ ዕለት አመሻሽ ደግሞ የምርጫ ቦርድ ባወጣው መግለጫ ህወሓት ለማካሄድ ቀጠሮ የያዘለትን ጉባኤ ተገቢነት እንደሌለው ጠቅሶ እንዲሰርዘው አሳስቦ ነበር። ይህ ሁሉ ማሳሰቢያ ቢስተጋባም ነገር ግን ህወሓት ማክሰኞ ጉባኤ ከመቀመጥ የሚያስቆመው አልሆነም ነበር። ህወሓት በቀይና በቢጫ ባንዲራ መቀሌን አድምቆ ካድሬዎቹ ከመላው ትግራይ በአረንጓዴና ነጭ አውቶቡሶች ወደ ከተማዋ ሲገቡ የሚደረግላቸውን የደመቀ አቀባበል የሚያሳዩ ፎቶዎችና ቪዲዮዎች በኦፊሴላዊ ማህበራዊ ገጹ ሲለቅ ነበር። ማክሰኞ ዕለት የዋለው ከሰዓት በኋላ ከ9 ሰዓት ጀምሮ ደግሞ በዚሁ የማህበራዊ ገጹ ከመቀሌ ሰማዕታት ሐውልትና ሙዚየም የስብሰባ አዳራሽ የሚካሄደው ስብሰባ በቀጥታ ስርጭት መተላለፍ ቀጠለ። በመድረኩ የህወሓት የትግል ዘፈኖችና ጭፈራዎች ሲስተጋቡ የሚታይ ነበር። በዚህ ጉባኤ ደብረ ጽዮን የመክፈቻ ንግግር ሲያደርጉ የሚደመጥ ነበር። ይህ ጉባኤ በእንዲህ ሁኔታ መደረጉ ግን በተቃራኒው ከባድ ቁጣና ተቃውሞ ነበር የገጠመው። የህወሓት ጽህፈት ቤት ቡድን ጉባኤው ማካሄዱን ቀድሞ የተቃወመው የጊዜያዊ አስተዳደሩ ህወሓት ነበር። አቶ ጌታቸው ጉባኤው እንደተከፈተ ባወጡት መግለጫ የጉባኤውን መደረግ ክፉኛ ተቃውመውታል። ህወሓት ድርጅታዊ ጉባኤ ማድረጉን በመሰረታዊነት የሚቃወም ባይኖርም ነገር ግን ጉባኤ መካሄድ የሚኖርበት በህጋዊ መንገድ ብቻ መሆን እንዳለበት ጠቅሰዋል። ክልላችንና ህዝባችንን ካጋጠመው ቀውስ ሊያወጣ በሚችል መንገድ መካሄድ አለበት ብለዋል። አቶ ጌታቸው በዚህ መግለጫቸው ጉባኤው የትግራይን ችግር የበለጠ እንደሚያባብስ ተናግረዋል። ጉባኤው የሚካሄደው በችኮላ በማደናገርና የጋራ መግባባትም ሳይደረስበት መሆኑን ጠቁመዋል። ጉባኤው በዋናነት የተወሰኑ አመራሮችን ለማባረር፣ ስልጣን በብቸኝነት ለመጠቅለል መሆኑንም አስረድተዋል። በአቶ ጌታቸው መግለጫ ጉባኤውን እያደረጉ ያሉ ወገኖች ስብሰባውን የጀመሩት ከፌዴራል መንግስትና ከምርጫ ቦርድ ጋር ተነጋግረናል በሚል ማደናገሪያ እንደሆነ ተጠቁሟል። በዚህ ጉባኤ ካላደረግን ሞተን እንገኛለን በሚል አቋም የተነሳ ለሚመጣ ጥፋት ደግሞ ኃላፊነቱን መውሰድ ያለበት ስብሰባውን የጠራው አካል እንደሆነ መግለጫው ይገልጻል። የህወሓትን ጉባኤ ማድረግ ራሱ የህወሓትን ክፋይ ብቻ ሳይሆን የመንግስት ወገንም ተቃውሞታል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በማህበራዊ ገጻቸው ባወጡት ጽሁፍ የህወሓትን ጉባኤ ኮንነውታል። ጉባኤው የትግራይ ህዝብ ያገኘውን አንጻራዊ ሰላም የሚቀማ እንደሆነ የጠቀሱት ዶክተር ለገሰ ህገ መንግስትና ስርዓት አልበኝነት መሆኑንም ተናግረዋል። የህወሓት የግትርነት ባህሪ ውጤት ሁሌም ቀውስ መሆኑን ህወሓት የፕሪቶሪያውን ሰላም ስምምነት ማፍረሱንና የመንግስት ተቋማትን አሰራር ስርዓት መጣሱን አስታውቀዋል። በጉባኤው መክፈቻ ዶክተር ደብረጽዮን ባሰሙት ንግግር በርካታ ጉዳዮችን ሲያነሱ ተደምጠዋል። ጉባኤው የትግራይን ሽግግር የሚያበስሩ ታሪካዊ ውሳኔዎች የሚስተላለፉበት መሆኑን ጠቁመዋል። ጉባኤው የትግራይን ህዝብ ከተጋረጠበት አደጋ ለማዳን ወሳኝ መሰረት መሆኑን ጠቁመዋል። ጉባኤው እንዳይካሄድ በግራና በቀኝ በኩል ውጥረት ለመፍጠር የሚታትሩ አካላት ተቀባይነት የላቸውም ብለዋል። ጉባኤው ከህዝብ አጀንዳ ይልቅ ህወሓትን ለማዳን በሚል የሚካሄድ ነው እያሉ ወሬ በማሰራጨት የሚያደናግሩ ኃይሎች ያሏቸውንም አውግዘዋል።
ጉባኤው ከመፍረስ ወደ መዳን የምንሸጋገርበት ነው ሲሉ የተደመጡት ደብረጽዮን ከህዝቡ ጋር ተሰልፎ መስዋዕት ሲከፍል የኖረው ህወሓት በማንኛውም የበሰበሰ ኃይል አይፈርስም በማለትም መናገራቸው ታውቋል። ይሁን እንጂ የትግራይ ክልልም ሆነ የትግራይ ህዝብ ብዙ መከራና ቀውስ ውስጥ በወደቁበት በዚህ ወቅት የትግራይ የፖለቲካ ሊቃን ግን በፓርቲ እውቅና ማግኘትና በጠቅላላ ጉባኤ ማካሄድ አጀንዳዎች ሽኩቻ ውስጥ መግባታቸው ታሪካዊ ስህተት መሆኑን አንዳንድ ታዛቢዎች ተናግረዋል። የትግራይ ህዝብ ሁለት ጨቋኞቼ ተጣሉብኝ ብሎ ጭንቀት ውስጥ መግባት አለበት ወይ በሚል መጠየቅ ጉዳዩን በአንድ ሚዲያ ላይ የተቹት ፕሮፌሰር ጌታቸው አሰፋ ለዚህ ሁሉ ጥንቅጥና ቀውስ የህወሓት ባለስልጣናት በሙሉ ተጠያቂነት አለባቸው ብለዋል። ይህን ቀውስ በአንድ ወይ በሌላ መንገድ በማባባስ ቤንዚን በማርከፍከፍ ደግሞ የፌዴራል መንግስት የራሱን ሚና መጫወቱን በመጥቀስ ተጠያቂ አድርገውታል። እኛ እዚህ አበቃን።